ሰላም ወገኖች እንዴት ናችሁ? ትምህርት አዘል የሆነች አጭር ግጥም ኪኒን አንሁነው በምትል ርዕስ ይዤላችሁ መጥቻለሁ። እንዴት ትቀርባለች? ራሱን እንዳይመታው እንዳይቀጠቅጠው ፍጻሜውን አውቆ በአጭር ሊያስቀረው አንዴ በፈርዖን አንዴ በሄሮድስ ነገስታት ሲያማረጥ እንዲያ ሲል ከሰከስ ኢየሱስ ተረጋግቶ ሞቶ አሸነፈው። ክብር እንሰጣለን ክብር ለሚገባው። ሰይጣን አንድ ነበር ያኔ የገደለው፣ ዛሬ በስተውበት ትንሣኤው ወልዷቸው። የቱን ይዞ ይልቀቅ ጭንቀት አሳበደው። አማራ፣ ኦሮሞ፣ ሀዲያና ትግሬ፣ ጉራጌ እያልን እኔ እሱ ሆኜ እሱ ሆኖ እኔም እሷም እሱም አንዱ ሳይታየን እንደ ራስህ ውደድ በል ባልንጀራህን ተብለን የተነገረውን የአምላክ ቃል ንቀን ተስፋ እንዳንሰጠው ብቻ ተጠላልተን። አደራ እላለሁ ሰይጣን እንደሆነ ራሱ ተቀጥቅጦ ክፉኛ አሞታል። ኪኒን አንሁነው ሰው ሲያገኝ ይነሳል። ተባረኩ።